ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን። በኦሮሚያ ክልል በሆሮ ጉድሩ ዞን አሙር ወረዳም ሲደን በርከሊም በተባለ ቀበሌም የቀበሌ አስተዳዳሪውንናም የቀበሌ ኮማንደሩን ጨምሮ 17 የኦሮሞ ሚሊሻዎች ተጥቃቸውን ላሽባሪ ኦነክሽኔም አስረክበዋል። ሆሮ ጉድሩ ዞን አሙር ወረዳ ሲደን በርከሊም በተባለ ቀበሌም የቀበሌ አስተዳዳሪውንናም የቀበሌ ኮማንደሩን ጨምሮ 17 ሚሊሻዎች የኦሮሞ ሚሊሻዎች ተጥቃቸውን ስለምን ላሽባሪ ኦነክሽኔም አስረከቡ። አንደኛው ትጥቀን አላስረክም በማለቱም በጥይት ተገልሏል። ይህ ሆነው ባሳለፍነው ሳምንት ነው። ባሳለፍነው ሳምንት ሐምሌ 23 አካባቢ ማለት ነው። የአካባቢው ኗሮች እንዳሉት ከሆነ የአማራ ሚሊሻዎች በህይወት ያለን ትጥቃችን ላሽባሪው የኦነክሽኔ ቡድን አናስረክብም ብለዋል። በዚህ ምክንያት ተኩስ የተከፈተባቸው መሆኑን አንስተዋል። በዛሬው ዕለትም ሰኔ ነሐሴ 1 ቀን ማለት ነው 2013 ዓ.ም የተኩስ ልውውጥ ሲደረጉላል በሲደን በርከሊ ቀበሌ አካባቢ ወዳጀሬ ጎጥ አካባቢ ማለት ነው። ከ200 በላይ አባወራዎችም ከቀናት በፊት ወይም ሐምሌ 23 አካባቢ በነበረው የተኩስ ልውውጥ ቀያቸውን ለቀው ተፈናቅለዋል። ወደ ምስራቅ ወለጋ ኪሮሞና በአካባቢው ነው የሸሹት። አሁን ሀብት ንብረቱ እንዳይዘረፍ በሚል ደግሞ በአካባቢው ያሉ የአማራ ሚሊሻዎች ለመከላከል ሙከራ አድርገው ነበር። በዛሬው ዕለት ግን ከፍተኛ ሆነም ዝርፊያ ተፈጽሟል። ያው ቁጥራቸውም ከፍተኛ ነው የሚል ነገር የተነሳው ከአሙሩና ከምስራቅ ወለጋ አካባቢ ኪሮሞ ዙሪያ የመጡ በጣም ከፍተኛ ሆነም ዘራፊዎች ተቀላቅለውበታል። የታጠቀው የሽፍታ ቡድን ወይም ደግሞ የኦነግሸን የሽብር ቡድን ብቻ አይደለም በዚህ ጥቃት ላይ እየተሳተፈ ያለው የሚል ሐሳብ አስተያየቶች ደርሰውናል። ይሄን በተመለከተ ከአካባቢው ኗሮች መካከል ሁለት እንግዶችን በቀጥታ ስልክ መስመራችን አግኝተናል። እነሱ የሚነግሩን ነገር ይኖራል። በተከታተሉን በአክብሮት እንጠይቃለን። እኔ አባይ ዘውዱ እያወያዩ አብሬ ቆያለሁ። ጤና ይስጥልን እንደምን አላችሁ? በጣም እናመሰግናለን ፈቃደኛ ስለሆናችሁ። እናመሰግናለሁ ስለተከታተላችሁ። አሁን በትደን በአሙር ወረዳ በትደን በርከሊ ቀበሌ ላይ ያለው ጥቃት ከአመት በላይ ይሆናል። ግን ከአመት በላይ ጥቅምት 5 ቀን እና ጥቅምት መስከረም 1 ቀን ነው ግድያ፣ የአማራ ግድያ የተጀመረ። ግን ሲገደል ኑሮ ደግሞ እንዲህ በይፋ ከወረዳም መሳሪያ ትጥቅ ነበረ። የአማራ ትጥቅ 13 መሳሪያ አንድ ቀን ሲታጠቅ ግን ሁሉም እየተወው ነው የለቀቀ። ግን ደግሞ አሁን ደግሞ እንደገና ወረዳው አለ አይዟችሁ እያለ ልማት አድሙ እያለ እንደገና መሳሪያ አስታጥቆ ደግሞ እንደገና ያለውን መሳሪያ ታጠቁ እያለ ንብረታቸውን ምርጥ ዘር 4-5-10-15 ድሮስ እየጣሩ ደግሞ አሁን ያለውን ችግር እንደገና ደግሞ ወረዳው አይዟችሁ በሚልበት እና ሀይ በቃ መከላከያም ሆነ ምን ወደ ክልል በሚደውልበት ወርዶ እንደገና ደግሞ ከአቅሜ በላይ ነው ብሎ ስላስተናደደ አሁን ያለው ችግር በቃ ህፃናቱ በኪረም ወረዳ በየቦታው መተንፈሻ ወደ አማራ ክልል እንዳይሻገር መንገድ ላይ እየታረደ መሄጃና መውጫ ስላጣ አሁን ደግሞ ዛሬ እንዳለ ንብረታችን እንዳለ ወደመ እያሉ እየተጨጫው እኛም የምንደውል አሁን ማዶ ላይ ሆነን ነው። ዛሬ ደግሞ ገብቱ ላይ ያለው ሂደት በቃ ህዝባችን መውጫ አጣ፣ እንዳሉ ተዘረፉ። ቡድን ደግሞ እንዳለ ጠቅላላ ቀበሌው ደግሞ ራሱ ለቁ ቀበሌ አሰማርተዋል። ወረዳው ራሱ መሳሪያ ወጥቶ ሰጥቷል። በቃ የሆነ ሸኔ ይሆንበት ብሎ እና አሁን ይሄ ህዝብ ደግሞ በጣም ውታው ደግሞ በጣም መውጫ መግቢያ አጣ። ታረዱ ተኪረም ወረዳ እንደገና ደግሞ ተጃርቲ ወረዳ አሙሩ ያለ ነው ግራ ቀኝ ተከበው ያሉ ያለን አሁን። መልካም በጣም እናመሰግናለን። ሁለት ቁጥር መቀጠል ይችላሉ። በተለይ ደግሞ ይህ እነዚህ የቀበሌ አስተዳዳሪውን ጨምሮ የቀበሌ ኮማንደሩ እና ሌሎችም ወደ 17 የሚሆኑ የኦሮሞ ሚሊሻዎች ትጥቃቸውን ላሸባሪው ኦነግ ሸኔ ያስረክበዋል። የረባ የሚባል የተኩስ ልውውጥ እንኳን አልተደረገም። አንድ ብቻ መሳሪያን አልሰጠም በማለት ተኩስ ልውውጥ አድርጎ እሱም ተገሏል። ሁለት ሴቶችን ቆስሏል የሚል ነገር ነው የሰማነው እና የዘገባችን የሚያመለክተው ይሄ ነው። በዚህ ላይም ካሁን ቀደም የተፈጸመውንም ቀጥሎ በዚህ ላይ ማጣራው የሆነ ሸኔ እና ሲቆስሉም የዚያነታ በቃ አንድ ሰው ነው የታገለ እንጂ አልገጥምም ብሎ ነው ሁሉም ትጥቁን ሰጠው ጠቅላላ እየገቡ የወጡ እና ተኩስ ይግዙ በቃ እኛ እንገዛለን አገራችን ራሱ በሆነ እናስተዳድራለን በቃ ብሎ ነው ህዝቡ እንዳለ የታፈነ እና ተኩስ የለም መሳሪያውን ሁሉ ሰው እየሰጠን ያለ ጠቅላላ ምንሻ የተባለ ሰጥቷል። ራሱ ወረዳ ደግሞ ወፌ በሚባል ቀበሌ በዚያ ላይ አረጋጋለሁ ብሎ ሚሊሻውን ሰብስቦ
እንዳለ መሳሪያውን ደግሞ ዱምና ዝረፉ ብሎ ፖሊስ የሆነ ሸኔን እንዳለ ዝርፍ ወጣ በራሳቸው እና አሁን የኛ መውጫ ጠፋ ነው። አሁን እኛ መውጫ ጠፋ፣ ህዝባችንን ወደን እዚህ ውፈት ላይ ይቀመጥ አይሄድ መንገድ ላይ እየታረደ ከተማ ይቀመጥ የሚበላ የሚጠጣ ወጣ ባንክ ቤት አይገባ ባንክ ቤት የታባ ብር አለ እየተባለ ነው። ችርም ወረዳ ላይ ሰው ህዝቡ እየተሰቃየ ያለ እና አሁን ደግሞ እነዚህ ሰዎች ደግሞ በቃ ዛሬ ተኩስ መሳሪያ ያላቸው ሰዎች ደግሞ ተኩስ ቢከፍቱ እንዳለ ዙሪያውን ታፈኑ። አሁን ንብረትና ቤት ምን እንዳለ ተዘርፎ አለቀ። በጣም እናመሰግናለን። አዎ ሰምተናል መረጃውን በደንብ እኛም ደርሶናል። በኋላ ደግሞ ሀሳቡን ይጨምራሉ መልእክትም በኋላ ስለሚያስተላልፉ አሁን ደግሞ ሁለተኛውን ሰው እናዳምጣቸው። ሁለት ቁጥር መቀጠል ይችላሉ። ይቀጥሉ እስኪ አጠቃላይ የሆነ ስላለው ነገር። ጀማሪ በጣም ከዚህ በላይ አይጨምርም ያለ ነገር የሆነው ያ በጣም መንግስት ቢደርስልንና ህዝባችን በቃ ህይወቱ ቢተርፍ ነው። በቃ ያለ እንግዲህ በኋላ የቀረ ህዝብ ግራ ቀኝ አለው። አንገር ቀላ የሚባል ውሃለ፣ ወገርች የሚባል ውሃለ፣ መተፈሻለ። ያው እየተላቀሰ ነው ያለ የሚበላ ሚጠጣ የለም። እና ለሚስት አስቸኳይ ደርሶ በቃ የሆነ እርምጃ ወስዶ ህዝባችን እንዲያወጣው ነው በቃ የምናመለክተው። ምናልባት የመንግስት የክልሉ መንግስትና የዚህ አሸባሪ ተብሎ የተፈረጀው ቡድን ያላቸው ግንኙነት እንዴት ነው የምትመለከቱት? በዝርፊያው የሚሳተፉ አካል ይሄ የታጠቀው ክፍል ብቻ ነው ወይስ እንዴት ነው? ወነግ ሸኔ ያሳደገ የቀበሌና የሀገር ህዝብ ነው በቃ የረበሸን እንጂ እኛ ወረዳ ቀድመ ትክክለኛ መሳሪያ ሰጥቶ ነበር። መሳሪያውንም ወደ ወነግ ሸኔ ያስገባ ግማሽን ያው በአቅማቸው ታግለው ነበር። ከህዝቡ ብዛትና ወነጉ ህዝቡ ስለሆነ ሊቻልና ሊረዳ አልቻለም። ከውስጣቸው ፖሊሶች ራሱ ሌቦች ናቸው። ወነግ ሸኒ ማለት ፖሊሶች ናቸው በቃ። ስለዚህ ልዩነት የላቸውም በል ልዩነት የላቸውም። የመንግስቱን መሳሪያ ወጥተው ለይት በርችት የሰጡ ፖሊሶች አይደለም። እዛው ወረዳ ላይ ነው እዚያው ወረዳ ሞሮ ወረዳ ላይ ማለት ነው። ምን አደረጉ እንዳለ መሳሪያን ላስረኛል ተተው ለቀቁ። የኦነግ ሸኒ ነው ፖሊሶች ናቸው። የኦነግ ሸኒ ማለት ፖሊሶች ናቸው። በመቼ ነው ይሄ የሆነው? ቆይቷል አሁን ይሄን ወር ሐምሌ ውስጥ ነው እንደዚህ ሆነው። ሐምሌ ውስጥ አምሮ ወረዳ ያለውን ፖሊስ ጣቢያ የታሰሩትን እስረኞች እንዲወጡ መሳሪያውም እንዲዘረፍ ተደርጓል። አዎ ተዘርፎ መሳሪያው ተዘርፎ እስረኛው ተለቆ ወጥቶ ነው በቃ። ያ የወጣ እስረኛ 100 ምናምን እስረኛ ወጥቶ ህዝቡን አንቀሳቅሶ 3 ቀን ሳይሆነው የቀበሌውን ማዳበሪያ አውጡ አከፋፈለ። ከዚያ በመከተል ይሄንን የቀበሌው ማዳበሪያ አውጡ ያከፋፈለው ማን ነው? ኦነግ ሸኔ ራሱ ገብቶ ራሱ ገብቶ የቢሮውን ደብተር አቃጥሎ ማዳበሪያውን አከፋፈለ። ለሁሉ ነው እየመረጠ ነው የሚያከፋፍለው። በቃ በሌሊት ነው ያከፋፈለ። ማልዳ ቀበሌዎች በዚያን ጊዜ አልሰጡም ነበር፣ ቀበሌዎች ፈርተው ተደበቁ። አሁን ከዚያ በኋላ ቀበሌዎችን አሳምኖ ይህን 17 መነሻ አስገባ። አሁን መልምሎ አደራጅቶ ቀበሌውን እየመሩ ነው ያሉ። 17 መሳሪያ ወስዷል ከቀበሌ አስተዳዳሪ ጨምሮ። አዎ። እና እነዚህ ሰዎችስ አብረው ከዚህ ከቡድኑ ጋር አብረው እየሰሩ ነው ወይስ እንዴት ነው? እየሰሩ ነው። ፖሊሱና የቀበሌው ቡድን ተባብረው አይደለም? ከላይ ሲል ጠንቅረባቸው አይደለም ቀበሌዎች የሰጡት እንጂ ተኩስ ልውውጥ አልተደረገም። አራ የለም፣ አንድ ሰው ነው የመታ የአቅሙን ተኩሶ ከዚያ በኋላ የተተኮሰ ነገር የለም። በሌሊት ነው በቀን ነው የወሰዱት? ከጠዋቱ ሁለት ሰዓት ላይ ነው። ስለዚህ አብረው ነው እየሰሩ ያሉ ነው በአጭሩ እናንተ የምትነግሩን ነገር። በተለይ አሙሩ የሚባለው ወረዳ ላይ ኦነግ ሸኔ የሚባለው የሽብር ቡድን የተባለው መንግስት ፈርጀዋለሁ ያለው እና የክልሉ መንግስት ላይ ያሉ መዋቅር ላይ የተቀመጡ መንግስት ደሞዝ የሚከፍላቸው አካላት የጸጥታ አካላትም ጭምር አብረው እየሰሩ ነው ብላችሁ ነው የምታምኑ? አዎ
እነሱ ታልሰሩበት እንግዲህ ወነክ ሸኔ እንግዲህ ይሄት መስታራ ግንቶ ነው ማናደሁት እንግዲህ 100 ምናምን የታጠቀ ኃይል መጥቶ ማለት ነው ሰውዬ የሞተለታ እለሱ ማለት ነው። አዎ አንድ ጥይትም አልተኮሰ እዚህ ነን ያሉት ምንም ሳይል በመጣበት መንገድ በቃ ተመልሶ ወጣ። ህዝቡ በዚያን ቀን ይሁን ለታጠቀ ኃይል ሲወጣ ምንድነው አለ ያው በመፈናቀል ያለኛ የአማራ መንግስት ብንሰጥም ለምን ታረድ ነገር ሆኖ ነው እንደዚህ ምንጨነቅ እንጂ መሳሪያውን ወደን አይደለም እኛ። እስኪ አንድ ቁጥር መቀጠል ይችላሉ አጠቃላይ ተፈናቃዮች አሁን ያሉበት ሁኔታ ከታይ ተረፈልኝ ሰውየው ስለተደናገረ እየተደናገረ ነው ሲናገር እንጂ ይሄኛው ቡድኑ በቃ በወረዳ ላይ ባሙር ወረዳ ላይ ሆሩሩ አሙር ወረዳ ላይ ተበልየ በቃ ተፈቀደላቸው የቡድኑ ኮሌክሽን ቡድኑ በቃ እንዲሰራ በቃ በዚህ ቀደም ጥቃት ሲያደርግ የነበረ መጀመሪያ ላይ የነበረው ወረዳ ጥቅምት 5 ቀን ሲያስገድል የነበረው ወረዳ ራሱ ወንድሙ የኦነግሸኒ አላፊ ነበረ። ሲሄዱም መከላከያ በህዳር 18 ነው ገደለ። በዚያን ሰዓት ጊዜ ደግሞ ራሱ ከዚያ ወርዶ የሚተካ ደግሞ በቃ እኔ እንዲያገር ሆናለሁ ብሎ በቃ ተባብረው ህብረተሰቡን የሚያዘርፉና የሚያስገድሉ እነሱ ስለሆኑ በቃ ይህንን ደግሞ እሆን ብለው አገሩን በቃ የኛ ነው ይሄ ህዝብ ያለ ግማሹ አማራ ቤት ተቀመጡ ሰላም ነው ዝሩ እያለ ይሄንን 200 119 አባወራ ቢያንስ ተክላና ወረ 800 ምናምን ይሆናል ይሄንን ሁላ ሲያዘራ ቆይተው አሁን አዝመራ በቀሉ እንደ ዘንድሮ እሸቱ የደረሰ ሰዓት ጊዜ ሁለት ማከለ ኋላ በተቀመጠ ሰዓት ጊዜ ወረዳው አፈዳር መጥቶ ካድሞች ነው በቃ ውጡ ብሎ ያፈጣ አርብ ቀን ስብሰባ አከክዶ ውጣላቸው። ቅዳሜ ቀን ዝናብ ነበር በየት ሲታና በቃ ህፃናቱ አንድ ቤተሰብ አራት ልጅ ያለታል አምስት ልጅ ያለው አለ እየተላቀቀ ሀቲክ መከመጫ አጥቶ ቤክራኝ አጥቶ አንዱ ባንዱ ላይ ተደራርበው ተሻግረው እንዳይመጡ ወረማዱ በቃ መንገድ ላይ እየታረደ ሆነ። በቃ ይሄኛው ችግር አልተደረፈም። ወረዳውን አብሮ እየሰራ ያለ በቃ የኦነክሽን እንዲፋፋ ወረዳው ነው የኛ ሰው ሲታረድ በቃ በዚህ በኩል ይላል ምንሻው በወነክሽኔ ዘንዳ መከላከያው ሌርሲ በቃ በዚህ ጋር ግብ እያለ እያፋፋ ይህንን ማስወረት የቻለ የወረዳው አካል ነው እንጂ ወረዳው ቢተባበር ቢደውሉ ወረዳና ወረዳ ይህን ያህል ሰው አይሰቃይም ነበር። እና አሁን ይህን እንዲህ ተልኮ የምናደርግ ህዝብ መውጫውን በቃ አዝመራና ንብረት ወደመ። ህዝቡ ደግሞ በቃ በጀንበር መውጫ እንዳይሄድ ትልቁ አለ ወረ ጀንበር መግቢያ እንዳይሄድ ትልቁዋል በቃ በግራ ቀኝ በአራቱ ማይዝን ተይዞ አንዷን መውጫ በሯን በቃ ወረ መስመር ለመውጣት በቃ በግራ ቀኝ ይዞታል የወነግ ጠቅላላ ቡድን ይዞታል። እና ይሄ ህዝብ አለቀ በራብ ዋጥም በቃ በቅርቤቱ አይተኛ በየቤቱ ሌት ሙሉ ሲጓዙ ያራሉ በየጫካው በየዝናብ በየጭቃ ላይ ወድቆ ይህን ያህል ሰው በጣም እየተቸገረ ነው ያለ። እና እዚህ ላይ አበቃለሁ። ምን ያህል ይሆናል አሁን አጠቃላይ ተፈናቃይ ቁጥሩ? ከ800 በላይ ነው ያሉ አባውራው 119 ነው። እሺ እና ያ አባውራው የዚህ በዚያን ሰዓት እንግዲህ ያ 4-5-8 ቤተሰብ የሆነ ሰው አለ። አዋያቷችሁ ነበር? ግን አዋያተው ነበር የወረዳ አመራር መጣው መጀመሪያ አዋያያለው በነገ ሁለት እንነጋገራለን ብለው ቀጠሮ ከሰጡ በኋላ በዛው ነው የጠፉት ያሉም አሉ። አርብ ቀን መጥቶ በቃ እኛ ከእንግዲህ በላይ ታቅሜ ውጭ በላይ ነው ተሄዳችሁ ሁሉ የወጣችሁን አውጡ ብሎ ነው ያሰናበተው። ግን ከእንግዲህ በላይ እኔ አንድ ነገር የማደርገው ነገር የለኝም ብሎ ነው ያሰናበተው። ስለዚህ አሁን ከፍተኛ የሆነ ምርት ማምረት የምትችሉ የነበራችሁት ያረሳችሁትን እርሻ ያበቀላችሁትን ሰብል ሁሉ እንትን ካሉ ካዩ ምን ካሉ በኋላ ነው መጨረሻ ላይ እንድትወጡ ያደረጉት ማለት ነው። መጀመሪያ እንድታርሱ ይገፋፋችሁ ነበር። በበጋ ላይማ በቃ ተረጋጉ አትሉ በዚህ በዚህ አጣጫው በጉትን በዚያም በዚያም ያለ ህዝብ ሲወጣ ተጠመጡ ፍሩ እያሉ ማዳበሪያ ራሱ ዘር 5 ከረጢት 10 ከረጢት 15 ከረጢት ያወጣ ሰው አለ። ያንን አታዘሩ በላይ ነው እንደዚህ ያደርገው። በቃ በአዝመራው ጫካ ተመሰለ በላይ ዶቀሎ ከዘረዘረ በላይ ከብት አይነዳ በት ላይ መንገድ ጠባብ ነው በት ላይ ይነዳሉ ብሎ ያለ ከብት እኮ ተቆጥሮ ያልክ ቢያንስ ይህ ከብት እኮ 20-30 ከብት ያለው አለ ንብረት አለ ፍየል በግ አያ ያ የለም የለም። እና ይሄ ህብረተሰብ ታደ በቀሎ ካደገ በላይ በቃ ሀገሪቱን ከእንግዲህ ልቦ ወረ መጀመሪያ ላይ ወፌ ላይ ጀመሩ
ያ ያለ ያለቀው አልቆ ያላለ የተረፈው ያለቀው አጋምታ ትምህርት ቤት ላይ አጋምታ ላይ ሰነበተ ያ ሲሻገር ደጀምበር ከዲ ያለውን አማራ ደግሞ አርብ ቀን ስብሰባ ያንን ኦሮሞ እንደዚያ አድርጎ አንድ ምንሻ ነበር እሱ ተታክሶ እሱ ሲሞት መጣ ያለበትን እያዩ እንደገና ሰዎች ደግሞ በመጨረሻ ላይ ወረዳው መጥቶ አርብ ቀን ከእንግዲህ በተሰማች ነው ተወጣችሁ ውጡ እኔ እንግዲህ አንድ በ23 ማለት ነው አምሌ አወጣ በቃ መውጣት ትችላላችሁ ከአሁን በኋላ እኛ ከአቅማችን በላይ ነው አላችሁ። ምንም ግን መጦ ወደ መቶ የሚባል የሚሆን ወታደር መጦ ግን አንድም ጥይት ሳይተኩስ ነው ተመልሶ የሄደው። አዎ ምንም በቃ ምክር አለዋ በቃ እኛ እንግዲህ ይህን አዝመራ ይህንን እህል እንወርሳለን ብሎ ተነሳ። አሁን በዚያ ሲመጡ በቃ በማሽላ ስር ነው ጣት እንደተኙ አይታወቅም። የሆነ ቡድን እየጠበቀ ሰውን ሰየ ከንት በጌ ሜዳ በጌ ሆነ የፈለገውን እየወሰደ ያርዳል ይበላል። አሁን ህብረተሰቡ መውጫታ ለከውቱ ለንብረቱ እኮ ጣጣ የለም ነበር የሰው ህይወት እንዴት ምቶ ሆነ ይወጣ ነው። ሁለት ወንዝ ነው ያለ ማን ማን ይባላሉ የት አካባቢ ነው? በጀንበር መውጫ አንገር ይባላል። በጀንበር መግቢያ ደግሞ አንገር ቀላ ይባላል። እንደገና ደግሞ ረታቸር ሚራብ ነው ገርክ ይባላል። በቃ አንድ ብቻ ናት ደሯ መውጫ። አሁን ወደ በኪሮሞ በኩል አድርጋችሁ ወደ ተለያዩ አካባቢዎች ለምሳሌ ወደ ቡሬ ወደ ጎጃም ለመሄድ መንገዱ እንደተዘጋ ነው እስካሁን? መንገድ እንደተዘጋ ነው። ወደ ኪረሞ ለመውጣት የሆነ ሸኔን ይዛት መውጫቱ አንድ ናት። ያችን መውጣ ተወጣ ሰውን እየገደሉ እያረዱ በጠያ ነው። በቃ የቡሬ መንገድም አልተለቀቀም። በቃ ታፍኖ ነው አሁን ጫካይቱ አዳምታ ላይ ጆጅ ላይ በቃ ንግድ ላይ አሁን እዚያ ላይ ተሰብስሎ ነው እየተደዋወሉ ይዘውት አሁን መንገድ እና አሁን ቤት ላይ ሰውጣ በቃ ራብ ሞተ። እንደገና ደግሞ ባንክ ቤት ገብቶ ብሩን ማውጣት አልቻለም። አማራ ከሆነ ደግሞ ባንክ ቤት አያስተናግድም። ኪረሞ ላይ ቢሆንም አያስተናግድም። በቃ ሰው እየተጉላላ ያለ በዚህ ችግር በግልጽ አናስተናግድም ይሏችኋል ባንክ ቤት ላይ? አዎ በቃ አያስተናግዱም። እንደገና ደግሞ አሁን አማራ የተባለ ባንክ ቤት ላይ በቃ መግባት ትቷል። በቃ እንዴት አድርጎ በቃ ብራቸውን የአካውንት ሰራተኞች ደግሞ በቃ ያለውን ብር ደግሞ በቃ አውቀው እያወጡ እንደወጣ እያደረጉ ነው። አሁን ደግሞ ያለ እንደዛ ያደርጋሉ። በእርግጠኝነት ይህን ተመልክታችኋል? ዋ እንዴት ስንት ስንት እያለቀሱ ተቀርጦ ምን ያርጉ እና ለገንዘባችን ሲቅር ብለው ህይወታችንን በቃ በተሻገር ነበር እያሉ እያለቀሱ አደል። እሺ በጣም እናመሰግናለን። ምናልባት ሁለት ቁጥር የሚጨምሩት ሀሳብ ካለ ይጨምሩ። የመጨረሻ መልእክት ማስተላለፍ ይችላሉ? ሰው በቃ የሆነው ጫካ ነው ጫካ ነው። አሁን መንግስት ይረስልን እንውጣ በቃ እንውጣ ነው በቃ ጥቅፋችን ይሄ ነው። ሌላ ነገር የለም። ንብረቱ ያው ተነገረ አይደል? ከዚህም በላይ ምንም ጭማሬ የለው። የሚመራት ያው የሆነ ሸኔ ነው ይኸው ነው። ምንም ሌላ ምራቅ የለው ተጨማሪም የለው ይበቃል። በጣም እናመሰግናለን። ምናልባት አንድ ቁጥር ይቀጥ አማራ ምንሻ ዘጠኝ ምንሻ አሁን ተኩስኛለሁ። አሁን ዘጠኝ ምንሻ ብቻ ይቃካለኝ ሌላ እሱ ነው እየጠበቀ ያለ መጠባበቅ ችሎ እስካሁን የተቀመጠ እንጂ እስካሁን ያርዳል። በጣም እናመሰግናለን። ምናልባት አንድ ቁጥር የመጨረሻ መልእክቶን ማስተላለፍ ከቻሉ፣ ህጻናት አሉ፣ አቅመ ደካሞች አሉ ብለውናል። ከ200 በላይ ተብሎ ነው የተገለጸን። እርሶ ደግሞ ከ119 በላይ የሚሆኑ አባወራዎችን ብለዋል። ወደ 700-800 በላይ የሚሆን የአማራ ተወላጆች አሁን ላይ በጣም ችግር ላይ ነው ያለው። ምግብ ውሃ የሚያቀርብላቸው የለም። የሰብአዊ መብት ረገጣው አለ። ባንክ እንኳ አገልግሎት አያገኙም። መውጫ መግቢያ ጠፍቷል። ከዚህ አንጻር የሚመለከተው የመንግስት አካል እንዲደርስ የሚል ነገር አንስተዋል እና ምናልባት አሁንም ተጨማሪ ሀሳብ ካሉት የመጨረሻ ድሉ ልስጦት። የመጨረሻ እኛ አሁን የምንለው በቃ ይሄ ህብረተሰብ እኛ በቃ በቡሬ መንገድ በቡሬ ላይ ያለው መንገድ በህግ አካል ህዝቡ እንዲሻገርልን ነው። እኛ በቃ ማንንም በቃ ከእንግዲህ በላይ የህግ አካልም አልደረሰልን። ልዩ ኃይል የኦሮሚያ ልዩ ኃይል የሚባል የለም እንዲደርስልን በቃ እነዚህ አቅመ ደካማ ጉብሎች የሚበሉት አጥተው ቤት ውስጥ ታፍነው ኪረሙ ላይ እንኳ ራሱ እንዳናያቸው እየተባሉ በቤት ውስጥ ነው። አቅመ ደካማ ህጻናቶች አሉ። እንደገና ደግሞ እታች ደግሞ ይሄ ህብረተሰብ ደግሞ ጊዜ ተቀምጠን ደግሞ ጫካዎች ተቀምጦ በዚያና በዚያ ውሃ ነው ቤት አብስሎ እንዳይበላ ስ በጤሰበት ቤት በተከፈተበት እየዞሩ ለማረድ እና ለመሰየት ነው። ቢያንስ ከ800 እና ከ1000 በላይ ያለ የሆነ ሸኔ ነው ተኩስና መሳሪያ ዞ የሚንቀሳቀስ። የያዙት ደግሞ ዲሽቃ ነው የጅብሬን ነው እና ይህ ህብረተሰብ በራብ አለቀ እና በኪረሞ ያለው ወረቡሌ መንገድ ያለው እንዲከፈትልን የህግ አካል ደርሶ ህዝቡን እንዲያወጣልን
እኛ ህዝባችን እንዲሻገር ነው ኑሮና አዝመራችንን ለመሰረት አልተቻለም አሁን ራብ ሞት ማለት እንሻገር ያኛው ደግሞ ወጥቶ እኛ ሴት እዚያ እየተላቀሰ አፈጭቶ እንዳይበላ ቸረሙ ያለ ህብረተሰብ ደግሞ እያለቀሰ ያለ ከነ ሴት ሊወጣን ዛ አባውራው እዚህ ነው ተቀምጦ ያለ በጣም እየተጨናነቀ ግዜ ነው ብር አውጥቶ እንኳን ሴቶች አይጠቀሙም እየተደበደቡ እንደገና ደግሞ ሻይ ቤት ሄደው አይጠጡ ወሎን አማራን አገል እያሉ እና በጣም በሁለቱ ያለ አቅጣጫኛ ህዝባችን እንዲወጣ በቡሪ ያለ መንገድ ይከፈትልን ነው። በጣም እናመሰግናለን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በኦሮሚያ ክልል በተለያዩ አካባቢዎች በአማራ ላይ የሚፈጸመው ግፍና በደል እጅግ ዘግናኝና አሰቃቂ የሆነ ያለው በተለይ ደግሞ በሆሮ ጉድሩ ዞን በአቢዶንጎሮም በአሙሩ እንዲሁም ምስራቅ ወለጋ ዞን ኪሮሞና በአካባቢው ወደ ጊዳ አያና መስመር ሊሙ እና በተለያየ ጊዜ የምንሰማቸው ዘግናኝና አሰቃቂ የወንጀል ድርጊቶች ናቸው። አሁንም ደግሞ በሆሮ ጉድሩ ዞን አሙሩ ወረዳም ሲደንበር ከሊ በተባለው ቀበሌ ከሰሞኑ የተፈጸመውን ዘግናኝና አሰቃቂ ወንጀል ድርጊት ነው እየገለጹን ያሉት። የቀበሌ አስተዳዳሪውና የቀበሌ ኮማንደሩን ጨምሮ 17 የኦሮሞ ሚሊሻዎች ትጥቃቸውን ያለምንም የተኩስ ልውውጥ ለአሸባሪው ተብሎ ለተፈረጀው ኦነግ ሸኔ አስረክበዋል። ይሄ ርክክብ እንዴት ነው የተፈጸመው? መንግስት ሁለት አካላትን እያስታጠቀ ነው የሚሉ ሀሳቦች በተለያየ ጊዜ ይነሳሉ። በቀጥታም ይሁን በተዘዋዋሪ ማለት ነው ለኦሮሞ ሚሊሻዎች ያስታጥቃል፣ ለኦህዴድ ሚሊሻዎች በተጨማሪ ደግሞ የኦህዴድ ሚሊሻዎች ደግሞ አሳልፈው ለአሸባሪ ኦነግ ሸኔ ይሰጣሉ። በሌላ በኩልም በአመራር ደረጃም አሳልፈው ትጥቅና ስንቅ የሚያቀብሉ አሉ ይባላል። እንግዲህ ቀደም ሲል ያነጋገርናቸው የአካባቢው ነዋሪዎችም ችግር ላይ ያሉ የአካባቢው ነዋሪዎችም የገለጹት ነገር ይሄን ነው። እያጠቃንና እየዘረፈን እየገደልና እያስገድልን ያለው ኦነግ ሸኔ ብላችሁ እዛ ላይ ብቻ ጣታችሁን አትቀስሩ። ይልቁንስ ከዚሁ የኦህዴድ መንግስት የሚባለው ወይም ደግሞ የኦዴፓ መንግስት ራሱ የእሱ አመራርና የጸጥታ አካላት ሁሉ ሳይቀር ከዚህ ቡድን ጋር አብረው መሳ ለመሳ ሆነው እየሰሩ ነው የሚገኙት። ዝርፊያው ምንም የሚሳተፉት አካላት እነሱ ጭምር ናቸው። እንዲያውም የአሙሮ ወረዳ ላይ የተፈጸመውን ነገር እንደ ማሳያ አድርገው ያነሱበት ነው ያለ። አሙሮ ወረዳ ላይ ፖሊስ ጣቢያው ላይ የነበሩ እስረኞች በሙሉ ከመቶ በላይ እስረኞች እንዲወጡ ያደረጉት፣ ትጥቁ ሁሉ እንዲዘረፍ ያደረጉት እዛው ያሉ የፖሊስ አባላት ጭምር ናቸው። በሌላ አታመካኙ መንግስት ጭምር አብሮ በዚህ በሽፍታነት ስራ የሽብር ተግባር ውስጥ አብሮ እየተሳተፈ ስለሆነ የሚመለከተው የበላይ አካል አሁንም አስቸኳይ መፍትሄ ሊሰጠን ይገባል። ሰብአዊ እርዳታም እየደረሰን አይደለም፣ ባንክ ውስጥ አገልግሎት ማግኘት እየቻልን አይደለም የሚል ከፍ ያለ አቤቱታቸውን አሰምተዋል ማለት ነው። መውጫ መግቢያ አተናል የሚል ነገር ነው ያሰሙት። እንግዲህ ይህንን የምትሰሙ አካላት፣ የሚመለከተው የመንግስት አካል ሁሉ፣ ሌሎች ወገኖቻችንም ኃላፊነታችሁ እንድትወጡ በዚሁ አጋጣሚ የአማራ ሚዲያ ማዕከል ጥሪውን ለማስተላለፍ ይፈልጋል። አብራችሁ የቆየሁት አባይ ዞን ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። እንግዶችም ጊዜያችሁን መስዋዕት አድርጋችሁ ሀሳብ አስተያየት ስለሰጣችሁ በጣም እናመሰግናለን። ሰላም ነው።